ሰላም ስሜ ቲጂ ይባላል እንዴት ናችሁ ሁሉ መልካም ነው ወይ ዛሬ በጣም የሚያስገርም ልዩ የሆነ እርጎ አሰራር ይዤ መጥቻለሁ የተጠቀምኳቸውን ግባአቶች በዲስክሪፕሽን ቦክሱ ላይ ጽፌያቸዋለሁ አሁን ወደ አሰራሩ እንሂድ የተጠቀምኳቸው ግባአቶች ወተት እርጎ እና ስኳር ናቸው በመጀመሪያ ያዘጋጀሁት ወተት በብረት ድስት ውስጥ ገለበጥኩት ለእርጎ መጠቀም ያለብን ወተት ሆል ሚልክ ነው 2% እና ሎ ፋት ምንጠቀም ከሆነ እርጓችን በጣም ቀጭን ነው የሚሆነው ወተቱን ከገለበጥኩት በኋላ አንድ የሾርባ ማንኪያ ስኳር አደረኩበት የተጠቀምኩት ስኳር 0 ካሎሪ ነው ስኳር ሲጨመርበት ልክ እንደ አገር ቤት አይነት እርጎ ጣዕም ይሰጠዋል ስኳሩን ከጨመርኩበት በኋላ ምድጃዬ ሚዲየም ሂት አድርጌ ወተቱን አፈላሁት የፈላው ወተት እስኪቀዘቅዝ መጠበቅ አለብን መቀዝቀዙን ካረጋገጥኩኝ በኋላ 6 የሾርባ ማንኪያ እርጎ በቤት ውስጥ የነበረ እሱን ከወተቱ ጋር ቀላቀልኩት ምክንያቱም እርጎ እንዲረጋልን የሚያደርገው ያምንቀላቅለው እርጎ ነው እናንተ ከፈለጋችሁ ግሪክ ዮገርት መሆን ይችላል ማንኛውም አይነት እርጎችን መጨመር ትችላላችሁ ወተቱንና እርጎውን ከደባለኩት በኋላ ባዘጋጀው ጠርሙስ ውስጥ ጨመርኩት ወይራ የምታገኙ ከሆነ የእርጎ ቃችሁን ብታጥኑት የበለጠ እርጓችሁ ቆንጆ ይሆናል እኔ ስላላገኘው ነው በጠርሙስ ያዘጋጀውትን የእርጎ ወተት ለ7 ሰዓት ውጭ ላይ አስቀመጥኩት ከረጋ በኋላ ድጋሚ ለ7 ሰዓት አሁንም ፍሪጅ ውስጥ አስቀመጥኩት ከፍሪጅ ውስጥ ሲወጣ ይኸው እርጎ እንደምታዩት በጣም ያምራል በጣም ቆንጆ ነው ያስጎመጃል ሁላችሁም በቤታችሁ ሞክሩት ከወደዳችሁት ላይክ ኮሜንት ሼር ሰብስክራይብ በማድረግ ተባበሩኝ ውድ ጊዜያችሁን ሰጣችሁ ስለምታዩልኝ ስለምታበረታቱኝ በጣም አመሰግናለሁ እግዚአብሔር ይስጥልኝ በሚቀጥለው ቪዲዮ እስክንገናኝ ሰላም ያገናኘን ባይ